ሰላም ጤና ይስጥልን በመለው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የጥቅምት አምስት 2017 ዓ የረፋድ ዜናዎችን ይዘንላችሁ ቀርበናል የብልጽግና ጦር በደብረ ብርሃን ከተማ ባለሀብቶችን እያገተ በሚሊዮን የሚቆጠር ገንዘብ እየተቀበለ ነው በከተማ ዝርፊያው አይሏል ከወረታ ወደ ደብረ ታቦር የተንቀሳቀሰው የአገዛዙ ጦር በፋኖ ከበባ ውስጥ መግባቱ ተገልጿል የብልጽግና ወታደራዊ አዛዦች እየተማረኩና እየተገደሉ ባለበት በዚህ ወቅት አበባው ታደሰ አዲስ የጦር እቅድ አውጥተዋል ዝርዝር አለን የናዳነቻ የኮሪደር ልማት የህዝባዊ ቁጣ መገንፈል ሊያስከትል እንደሚችል ተጠቁመዋል የከተማዋ ስጋት ከዕለት ወደ ዕለት ከፍ እያለ ነው እነሽመልስ አብዲሳ ያሰማሩት የኦነግ ሾኔ ቡድን ከጉጂ የተነሳ የደቡብ ኢትዮጵያ አርሶ አደሮችን መግደሉን እንደቀጠለ ነው አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሐቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ የአማራዊ ጉባኤ ጥሬ ለአማራ ትግል ደጋፊዎች በሙሉ አራቱም የአማራ ማዕዘናት የአማራን ህልውና ለማረጋገጥና ህዝቡን ነፃ ለማውጣት ተጋድሎች እየተካሄዱ ነው እነዚህ ተጋድሎች ደግሞ በአገር ውስጥም ሆነ ባለው ባሉ የትግሉ ደጋፊዎች አማራዎች ሲታገዙ ቆይተዋል ወደፊትም ይታገዛሉ በዚህም ወቅታዊውን የአማራ ትግል በሚመለከት በዓለም ላይ ያለውን የአማራ ማኅበረሰብ ያሳተፈ በአይነቱም ሊዮነ ታላቅ የአማራ ዲያስፖራ ዓለም አቀፍ ጉባኤ ተዘጋጅቷል በጉባኤው ላይ የፋኖ አመራሮች በአለም ዙሪያ ያሉ የአማራ ማኅበራት ተወካዮች ታዋቂ የአማራ ምሁራና ባለሙያዎች ይሳተፋሉ እንዲሁም ተጋባዥ የአሜሪካ ህዝብ ምክር ቤት የመጪው ምርጫ ተወዳዳሪዎች ተገኝተው የፖሊሲ አቋም ማብራሪያ ይሰጣሉ በዚህ በዋሽንግተን ዙሪያ በሚካሄደው ጉባኤ በአማራ ትግል ዙሪያ በተዘጋጁ የስትራቴጂ ሰነዶች ላይ ውይይትም ይካሄዳል በመሆኑ የማራቶ ላጆችና የማራፋኑ ትግል ደጋፊዎች በመሆኑ በመድረኩ እንዲገኙ አደራና ጥሪ ቀርቧል። ቀዳሜ ኦክቶበር 19 ከ8 ሰዓት እስከ 5 ሰዓት እሁድ ሆድ ኦክቶበር 20 24 ከ12 ሰዓት እስከ 7 ፒኤም የዝግጅቱ መከያጃ ቀናስ ናቸው የጉባኤው መከናወኛ ስፍራ ደግሞ ዋተርፎርድ ኤቨን ሴንተር 6715 ኮሜርስ ቅዶስ ስፕሪንግፊልድ ቪኤ 22 1 50 ነው ተብላችኋል በመራሉና ዙሪያ ለመምከር ማንም አመራ መቅረት የለበትም ሲል ጥሪ አቅርበው ደግሞ የአመራ ዲያስፖራ ፎረም አዘጋጅ ኮሚቴ ነው የብልጽግና ጦር በደብረ ብርሃን ከተማ ባለሀብቶችን እያገተ በሚሊዮን የሚቆጠር ገንዘብ እየተቀበለ ነው የብልጽግናው አገዛዝ በአማራ ክልል ያወጀውን የዘር ማጥፋት ተከትሎ በክልሉ ያሰማራቸው ታጣቂዎች ባረፉባቸው ቦታዎች ሁሉ ዝርፊያና በእገታ ላይ ተሰማርተዋል ከወልዲያ እስከ ባህር ዳር ከጎንደር እስከ ደብረ ታቦር ከደሴ እስከ ኮምቦልቻ ከሸዋሮቢት እስከ ደብረ ብርሃን እገታ ዝርፊያና ግድያ በከፍተኛ ሁኔታ እየፈጸሙ ነው ይህ ዝርፊያ እየተፈጸመ ያለው ደግሞ ብልጽግና በተቆጣጠራቸው አካባቢዎች ነው በተለይም በደብረ ብርሃን ከተማ በተለያዩ ጊዜያት በከተማ ያሉ ባለሀብቶችንና ነጋዴዎችን የባንክ ሂሳብ በማጣራት ዝርፊያ እየፈጸሙ መሆኑ ነው የተነገረው በዚህ ምክንያት በደብረ ብርሃን ከተማ የሸቀጠራ ነጋዴ የሆኑት ሱልጣን ከድር የልጅ ልጆቻቸውን ሶሬሳ ትምህርት ቤት አድርሰው ሲመለሱ እንደታፈኑና አንድ ነጥብ ሚሊዮን ብር ተጠይቀው አምስት ሺህ ከፍለው መለቀቃቸውን የአካባቢው ነዋሪዎች ያደረሱን መረጃ ያመለክታል ሰማያዊ ህንፃ አካባቢ ካፌና ሬስቶራንት ያላቸው አቶ ታከለ ዳመነው እንዲሁም አንድ ሚሊዮን ብር ከፍለው መለቀቃቸውን ሰምተናል በቀለ አራት ሚሊዮን ከፍሎ የተፈታ ተስፋዬ እህል ነጋዴ ባልታፈንም ግርግር በሩ ላይ የተገደለ ነዋሪ መሆኑን ምንጮቻችን ነግረውናል በተጨማሪም ሚኪ የማነህ ልብስ ነጋዴ የታፈነ ወርቅነህ ጠዋት ከቤቱ ሲወጣ ጠብቀው ያፈኑትና በስድስት መቶ ሺህ የተለቀቀ መሆኑንም አውቀናል የብርሃኑ ጁላ ወታደር ይህን የእገታ ስልት ካለቆቻቸውና ሽመለስ አብዲሳ ካሰማሩት የአውነግ ታጣቂ የተዋሱት መሆኑ ይታወቃል ከወረታ ወደ ደብረ ታቦር የተንቀሳቀሰው የአገዛዙ ጦር በፋኖ ከበባ ውስጥ መግባቱ ተገለጸ የአገዛዙ ጦር በትናንትና ሁለት ከወረታ ወደ ደብረ ታቦር ሲንቀሳቀስ በፋኖ ድባቅ መመታቱን የአማራ ፋኖ ጎንደር እዝ ሜጀር ጀኔራል ነጋ ተገኝ ክፍለ ጦር አሳምነው ብርጌድ ምክትል የህዝብ ግንኙነት ኃላፊ ፋኖ ፍቃዴ አምባው ለሮሃ ገልጿል የአሳምነው ብርጌድ ይህን ኃይል በደፈጣ በማጥቃቱ ምክንያት ወደ ወረታ ለመመለስ ሙከራ ማድረጉን አሳውቋል ይሁን እንጂ ተጨማሪ ኃይል የህዝብ ትራንስፖርትን በመጠቀምና መንገደኛ በማስመሰል ቢያመጣም የውሃ ኃይልም እንዳልፍ መደረጉን ፋኖ ፍቃደይ ተናግሯል በመጨረሻም የቀሩትን የአድማ ብተናና የሚልሻ ኃይሎች ሰብስቦ መምጣቱን የገለጸው ፋኖ ፍቃደ ሆኖም አሁን ላይ ሁሉም ኃይል ከበባ ውስጥ ገብቷል ሲል ገልጿል የዜና እየተጠናከረ ባለበት ወቅትም ሁሉም የብልጽግና ኃይል ከበባ ውስጥ እንዳለ ቃል አቀባዩ አሳውቋል አመሰግናለሁ አማራ ፋኖ ጎንደር እዝ ሜጀር ጀነራል ነጋ ተገኝ ክፍለ አሳምኖ ብርጌድ ምክትል የህዝብ ግንኙነት ኃላፊ ፋኖ ፍቃድ አንበባላለሁ እንግዲህ አህመድ ሰራዊት በትናንትናው እለት ማለትም ጥቅምት አራት ቀን 2017 ዓም ከወረታ ከተማ በመነሳት ሀይሉን ይዞ ወደ ደብረ ታቦር አቅጣጫ ለማለፍ ባሰበበት ሁኔታ እንግዲህ አሳምነው ብርጌድ ንስር ሻለቃን ብቻ በመያዝ ጥቃት ከፍቷል ማለት ነው ሆኖም ደፈጣ በመድፈጥ ያለውን ሀይል ድባቅ በመምታት ወደ ወረታ አቅጣጫ መመለስ ችሏል ማለት ነው ሁለተኛ እዛው ላይ ሙከራ ያደረገው ምንድን ነው በህዝብ መኪና በአምስት መኪኖች ሀይል መጨምር ነው አስቦ ያደረገው አሁንም በመመታቱ ሌላ አንድ ካሶኒ ስምንት ሰአት አካባቢ ያው ውጊያው ቀን ሙሉ ስለነበረ በካሶኒ አምጥቶ ካራገፈ በኋላ እሱም ተመቶበታል እንግዲህ ማታ አመሻሹ ላይ ከአበባ ውስጥ ነው የገባው ጠላት ከዛም በኋላ ሚኒሻና እድማ ብተና የቀረውን አምጥቶ በማስጠጋት ሰብሮ ለመውጣት እያሰበ መሆኑና በዚህ ሰዓትም ከበባ ውስጥ ይገኛል ማለት ነው ይህ ከበባ ውስጥ የሚገኘው ሀይልም ሀያ ሰባት ወታደሮቹ ሙት ሲሆኑበት አስራ ሶስት የሚሆኑት ደግሞ ቁስለኛ ሆነውበታል ጭኖት የመጣው ድሽቃና ፓትሮልም ከጥቅም ውጭ ሆኗል ይሁን እንጂ የአርሶ አደሩን ሰብል እያወደመ ይገኛል ብሏል ምክትል የህዝብ ግንኙነቱ በዚህ መሀል እንግዲህ ዲሽቃ ከጥቅም ውጭ ሆኗል ወደ ሀያ ሰባት ሙታንን በዛው አካባቢ ያለ የሲቪል መረጃችን አድርሶናል ማለት ነው 13 ቁስለኞችን ጭኖ ጤና ጣቢያ እንዳስገባ አሁንም አሁን መረጃ ደርሶናል። ዲሽቃና ፓትሮሉ ከጥቅም ውጭ ኗል ማለት ነው እንግዲህ የፋኖን ምት ያልቻለው የብርሃኑ ጅላ ዘራፊ ሰራዊት እንግዲህ እንደተለመደው የበቆሎ ማሳን ያራቆተ እየዘረፈ ይገኛል እንዲሁም አንድ ገበሬ በስናይፐር ጥይት ተመቷል እግሩ አካባቢ ጉዳት ደርሶበታል ማለት ነው ሌላው ነገር እንግዲህ ከላይ አቅጣጫ ከደብረታወር ወደ ወረታ ማለት ነው አሁንም በግረኛ በማስፋት አለምሳጋ ጫካውን እንግዲህ ለማለፍ እየሞከረ ይገኛል አሁንም ቢሆን ባለበት ነው ያደረው አሁንም እስከዚህ ሰዓት ድረስ ጠላት ጋር ተፋጠን እንገኛለን ማለት ነው አመሰግናለሁ የብልጽግና ወታደራዊ አዛዦች እየተማረኩና እየተገደሉ ባለበት በዚህ ወቅት እና በባው ታደሰ አዲስ የጦር እቅድ አወጡ በአማራ ክልል አራቱ ማቅጣጫ የፋኖ ኃይሎች በግንባር እያደረጉት ካለው ውጊያ ጎን ለጎን የአገዛዙ እቅድ አስፈጻሚ ወታደራዊና ፖለቲካዊ አመራሮች ላይ እርምጃ እየወሰዱ ይገኛሉ በዚህም የደሴ ከተማ ከንቲባ አቶ ሳሙኤል ሞላልኝ መኖሪያ ቤት አጠገብ የቦምብ ጥቃት መፈጸሙ ተሰምቷል የደቡብ ወሎ ዞን መቀመጫ የሆነችው የደሴ ከተማ ከንቲባ አቶ ሳሙኤል ሞላልኝ መኖሪያ ቤት አካባቢ ትናንት ጥቅምት አራት ሁለት 17 ምሽት 2 ሰዓት ላይ ሁለት የእጅ ቦምቦች መጣላቸውን ማረጋገጡን ኢትዮ 251 ሚዲያ ዘግቧል በእነዚህ በከንቲባው ቤት አጠገብ በተጣሉት ሁለት ቦምቦችም የከንቲባው መመላለሻ መኪና እና ሌላ ተጨማሪ ንብረት መውደሙ ታውቋል በደሴ ከተማ ከዚህ በፊት ተመሳሳይ የቦምብ ጥቃቶች በፖሊስ ጣቢያዎች ላይ መፈጸማቸው ይታወሳል በዚህም በርካታ ፖሊሶች ሙትና ቁስለኛ ሆነው እንደነበር መዘገባችን አይዘነጋም በሌላ መረጃ በጎጃም በታወጀው ዘመቻ መቶ ተራሮች የተማረከው የትግራይ ተወላጅ ኮረኔል ያሬድ ኪሮስ ከቤተሰቦቹ ጋር በስልክ መገናኘቱ ተሰምቷል ኮረኔል ያሬድ በፋኑ ኃይሎች አመቻችነት ከወላጅ እናቱ ጋር በስልክ የተገናኘ ሲሆን የፋኑ ኃይሎች በጥሩ ሁኔታ እንዳያዙትም ለቤተሰቡ ገልጿል በተመሳሳይ በምዕራብ ጎንደር ዞን መተማ ከተማና አካባቢው ሲካሄድ የነበረ ውጊያ ትናንት ቆሞ መዋሉን ማረጋገጥ ችለናል ይሁን እንጂ ከትናንት በስቲያ ሲካሄድ በነበረው በዚህ በመተማ ውጊያ የአገዛዙ ጦር አዛዥ የነበረው ኮረኔል መገደሉ የተገለጸ ሲሆን እስካሁን ግን ስሙን ማረጋገጥ አልተቻለም በሌላ በኩል ደግሞ የአገዛዙ ጦር እስከ መስከረም ሰላሳ ፋኖን አጠፋለው ባለው የውጊያ እቅድ መሰረት ስኬት ማግኘት ስላልቻለ የውጊያ ስልት መቀየሩ ነው የተሰማው እስከተጠቀሰበት ቀን ድረስ የአብይ አገዛዝ በእቅዱ መሰረት አንድም የፋኖ መሪ አለመያዙና ምንም ድል አለማግኘቱ ብስጭት ውስጥ ከቶታል በአንጻሩ የፋኖ ኃይሎች ከፍተኛ ድል እያገኙና በምርኮም እየተንበሸበሹ መሆኑ ይታወቃል ከዚህም ጋር ተያይዞ የብልጽግና ጦር ሊያጠቃ ሄዶ በመጠቃቱ እቅዱ መክሸፉን አረጋግጧል ይህን ተከትሎም ሌላ አዲስ እቅድ ማውጣቱ ተሰምተል በመሆኑም ከአሁን በኋላ ዘመቻዎች የሌሊት እንዲሆኑ እነ አበባው ታደሰ ወስነው ስለሆነም ከምሽቱ አንድ ሰዓት በኋላ ተጀምሮ እስከ ማለዳው 12 ሰዓት ድረስ እንዲሆን ነው አበባው ታደሰ የወሰኑት ግማሽ እና ግማሽ በሲቪል በመሆን ምሽቱን በመንቀሳቀስ ዘመቻ ለማካሄድ ነው ያሰቡት በዚህም በደቡብ ጎንደር እና አንዳንድ አካባቢዎች ላይ ሞክረናል ሲሉም ነው አበባው የገለጹት የፋኑ ኃይሎች በብዛት የሚገኙባቸው አካባቢዎች የሮኬትና የጀት ጥቃት ጭምር እንፈጽማለን አናሳ በሆኑበት አካባቢ ደግሞ የሌሊት ዘመቻ እናካሄዳለን ማለታቸውም ነው የታወቀው እና አበባው ታደሰ በቀን ዘመቻ ና ውጊያ ፋኖን ማሸ ማሸነፍ ሲያቀታቸው በሌሊት ደግሞ እንሞክረው በሚል ቀቤት ተስፋ ይዘዋል ይህ በእንዲ እንዳለ በቤኒሻንጉል ጉሙስ ክልል መተከል ዞን የአማራ ተወላጆች ፋኖ ናችሁ በሚል በገፍ እየታሰሩ ሆኑ የተገለጸ ሲሆን ይግፍ የሚፈጸምባቸው ፓዊ ዳንጉር ማንቡክና ግልገል በለስ አካባቢዎች ናቸው በዚህ እስርና ፈሳ የ8 ዓመት አዛውንት ጭምር እንደሚገኝበትን የተሰማው በተለይ ከአማራ ክልል አዊ ብሔረሰብ ዞን ወደ አካባቢዋ አቀና ሰው መታወቂያም እየታየ ያለምንም ጥያቄ እንደሚገባም ተገልጿል የነ አዳነች አበቤ የኮሪደር ልማት የህዝባዊ ቁጣ መገንፈል ሊያስከትል እንደሚችል ተጠቆመ በአዲስ አበባ ከተማ እየተከናወነ ያለውና ወደ ሁለተኛው ምዕራፍ የተሸጋገረው የኮሪደር ልማት የከተማይቱን ነዋሪዎች ሰብአዊ መብቶች የጣሰ ነው ሲል የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢሀፓ ትናንት በሰጠው መግለጫ ጠቅሷል በኮሪደር ልማቱ ሳቢያ እያየለ የመጣው የሕዝብ የህዝብ ብሶትና ምሬት በቸልታ ከታለፈ የህዝባዊ ቁጣ መገንፈልና ተዛማጅ ጉዳዮችን ሊያስከትል እንደሚችልም ፓርቲው አስጠንቅቋል የዛሬውን መግለጫ የሰጡት በቅርቡ ከኢዜ የለቀቁት የለቀቁትና የኢሃፓ የአዲስ አበባ ኮሚቴ ሰብሳቢ ሆኑት አቶ አበበ አካሉ በከተማይቱ እየተካሄደ ባለው የኮሪደር ልማት የበርካታ ነዋሪዎች መኖሪያ ቤቶች አነስተኛና ከፍተኛ የንግድ ድርጅቶች መፍረሳቸውን ገልጸዋል የአዲስ አበባ ከተማ አስተዳደር ለነዋሪዎች ካላቸው ቸልተኝነት የተነሳ የህዝብን ድምፅ ጆሮ ዳባ ልበስ ብሎ ማፍረስ ማፈናቀልና ማሳደዱን በመቀጠሉ የህዝብ እና ምሬት እያየ ለመጥቷል ሲሉም አቶ አበበ ጉዳዩ የደረሰበትን መረጃ አመልክተዋል ሁኔታዎች በዚሁ የሚቀጥሉ ከሆነ የአዲስ አበባ ነዋሪዎች ከፍተኛ ምሬት ወደ ቁጣ ሊለወጥ ይችላል የሚል ስጋት እንዳለው ኢሀፓ በመግለጫው ጠቁመዋል የከተማይቱን ነዋሪዎች ነባራዊ ሁኔታ በቸልታ ማለፍ መላውን ህብረተሰብ ከባድ ዋጋ ሊያስከፍለው ወደሚችል የህዝባዊ ቁጣ መገንፈል ና ተዛማጅ ጉዳዮችን ሊያስከትል ይችላል ሲል ፓርቲው አስጠንቅቋል እነ መልስ አብዲሳ ያሰማሩት የኦነግሸኔ ቡድን ከጉጂ እየተነሳ የደቡብ ኢትዮጵያ አርሶ አደሮችን መግደሉን እንደቀጠለ ነው በደቡብ ኢትዮጵያ ክልል ኮሬዞን ትናንት ሰኞ ማለዳ ሶስት አርሶ አደሮች በጥይት ተደብድበው መገደላቸውን የሟች ቤተሰቦች ገልጸዋል አርሶ አደሮቹ ላይ ግድያው የተፈጸመው በዞኑ ጎርካ ወረዳ ኬሬዳ ቀበሌ ሸኮ በተባለ መንደር ውስጥ ነው ከሟቾች የአንዱ ቤተሰብ መሆናቸውን የተናገሩት አስተያየት ሰጪ ሟቾች ግድያው የተፈጸመባቸው ማለዳ ወደ ማሳ በመውረድ ላይ እንዳሉ ነው ብለዋል አክለውም ገዳዮቹ ከኦሮሚያ ክልል ምዕራብ ጉጂዞ ተሻግረው የገቡ የኦነግ ሸኔ ታጣቂዎች ናቸው ሶስቱንም በአሰቃቂ ሁኔታ በጥይት ደብድቦ ነው የገደሏቸው የሟቾቹን አስከሬን በዕለቱ ከሰዓት በኋላ የተቀበለን ሲሆን ስርዓተ ቀብራቸውም ዛሬ ይፈጸማል ብለዋል በኮሬዞን በተደጋጋሚ የሚፈጸሙ ጥቃቶችን አስመልክቶ ዶቼቤሌ አስተያየታቸውን የጠየቃቸው የኮሬ ምርጫ ክልል የህዝብ ተወካዮች ምክር ቤት እንደ ራሴ ዶክተር አወቀ ሐምዛዬ መፍትሄው ሁለት ነው ይላሉ አንድም የጸጥታ ኃይሉ ጠንካራ ዘመቻ በማድረግ ታጣቂዎችን ማጽዳት ወይም ህዝብ ራሱን እንዲከላከል ማስታጠቅ መሆኑን ይገል። are በትራምፕ ላይ ለሶስተኛ ጊዜ የተቃጣ የግድያ ሙከራ መክሸፉ ተነገረ የሪፐብሊካኑ ፕሬዚዳንታዊ እጩ ዶናልድ ትራምፕ ባለፈው ቅዳሜ በካሊፎርኒያ የምርጫ ቅስቀሳ ባካሄዱበት ወቅት በፍተሻ ኬላ የተቀባበለ ጠመንጃ ይዞ የተገኘ አንድ ግለሰብ እንዲታሰር መደረጉን ፖሊስ ገልጿል ፖሊስ እንዳለው ከሆነ ይህ ግለሰብ ከጠመንጃ በተጨማሪ የበርካታ ሀገራት ፓስፖርት እና ሀሰተኛ የመኪና ታርጋ በእጁ ተገኝቶበታል የሪቨርሳይድ ግዛት ፖሊስ ባልደረባ ቻድ ቢያንኮ እንደገለጹት የፖሊስ ክፍሉ ጥርጣሬ ቢሆንም በትራምፕ ላይ የተቃጣን የግድያ ሙከራ አክሽፈናል ብለው እንደሚያምኑ ተናግረዋል ተጠርጣሪው የዋስ መብቱ ተከብሮ ባለፈው ቅዳሜ መለቀቁን ሮይተርስ ዘግበዋል የፌዴራል ባለስልጣን ባለፈው ቅዳሜ እንደተናገሩት ምርመራው በፌዴራል ደረጃ እየተካሄደ ነው አሁን የምናውቀው ግለሰብ በተለያዩ ስሞች በርካታ ፓስፖርቶችን ያልተመዘገበ የመኪና ታርጋና የተቀባበለ መሳሪያ ይዞ መገኘቱን ነው ሲሉ ፖሊስ በሰጡት መግለጫ ተናግረዋል ሌላኛው ግድያ ሙከራ አክሽፈናል ብዬ በጽኑ አምናለው ሲሉም ገልጸዋል በሌላ በኩል ብራዚል ፕሬዚዳንት ቪላዲሚር ፑቲንን እንድታስር ዩክሬን ጠይቃለች አለም አቀፉ የጦር ወንጀል ፍርድ ቤት በሩሲያ ዩክሬን ጦርነት ላይ ዋነኛ መሪ የሆኑት ፕሬዚዳንት ፑቲን ላይ የእስር ማዘዣ ማውጣቱ ይታወሳል በንጹሀን ዩክሬናዊያን ላይ የከፋ የሰብዊ መብት ሰጥ ፈጽመዋል በሚል ክስ የተመሰረተባቸው ፕሬዚዳንት ፑቲን የወጣባቸውን የእስር ማዘዣ መሰረት በማድረግ የፍርድ ቤቱ ፈራሚ ሀገራት አስረው የማስረከብ ግዴታ አለባቸው ብለል የብራዚሏ ሪዲድ ጄኔሮ ከአንድ ወር በኋላ የቡድን ሀያ አገራት ጉባኤን የምታስተናግድ ሲሆን የሩሲያው ፕሬዚዳንት ቪላዲሚር ፑቲን በዚህ ጉባኤ ላይ እንዲገኝ ከተጋበዙ መሪዎች መካከል አንዱ ናቸው ፕሬዚዳንት ፑቲን በዚህ ጉባኤ ላይ ከተሳተፉ ብራዚል በአለም አቀፉ የጦር ወንጀል ፍርድ ቤት የእስር ትእዛዝ መሰረት ፕሬዚዳንቱን እንድታስር ዩክሬን ጠይቃለች ብራዚል የጦር ፍርድ ቤት ፈራሚ ሀገር በመሆኗ የእስር ትእዛዙን የማክበር ግዴታ እንዳለባትም ዩክሬን አሳስባለች አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላቸኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም